የዛሬውን የድንቅ ልጆች ፕሮግራም መርቀው የሚከፍቱልን የቀድሞው የአሜሪካ ፕሬዚዳንት ባራክ ኦባማ። የዛሬ እንግዳችን ዜማ ያሬድ ያሬድ ዜማ ያሬድ ነው። አንቺ ስንት አመት ሆነሽ ነው የመጣሽው? ሞላሽ? አቤት ደስ ስቲ ነስኪ። ነይ አብረን ንቀመጥ ወይስ ለየብቻ ንቀመጥ? ለየብቻ ነው። ስምሽ ማን ነው? ዜማ። ዜማማ? ዜማሬድ። ስንት አመትሽ ነው? 3። ስንት ልጅ አለሽ? እንዴ ልጅ የለኝም እኮ ነው። ዛሬ በጣም ፏ ብለሻል። የት ነው ሻወር ወሰድሽው? ቴዲ አፍሮ ቤት። እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ? አረ ጎረቤት ብለብስ ወልዶ እሺ፣ አሁን ስንት ያክፍልሽ? እኔ እኮ ትምህርት ቤት አልገባሁም። እስታሁን? እስቲ ሀሁ በይልኝ። እስቲ ሀሁ ሄሄ ሆ። ልደትሽ መቼ ነው የተከበረው? መስከረም 17። የመስቀል ቀን እና ደመራ በራችሁ? በስመ አብ ወልድ። ምን ነው ሻማ ነው የተበር? ለልደትሽ የተከፈተልሽ ማትረሺው ዘፈን ማንዬ ማነዋ ወርቅ አልማስ ዜራዋ ማነዬ ማነዋ ወርቅ አልማስ ዜራዋ። ፍቅርዬ የሚለውን ዘፈን እኔ ለልደትሽ እንደተከፈተ ሰምቼ ነበረ። አረ ፍቅርዬ አልተከፈተም እንዴ? ያብዱኪያ ፍቅርዬ ወዬ ወዬ እኔ አለ ወዬ ወዬ እኔ ናፍቄሃለሁ አንገናኝም ወይ ፍቅርዬ ወዬ ወዬ እኔ ዓለም ወዬ ወዬ እኔ ናፍቄሻለሁ አንገናኝም ወይ ማታ ምረጥ አንድ ቦታ ፍቅርዬ ላይ ሸኩየለ ቦታ እንገናኝ ማታ ፍቅርዬ ፍቅርዬ ነው የሚባል። እናት ምን ሆንክ? ምን ሆንክ? አይ በጥፊ ተመትቼ ነው። አይዞ። እሺ እሺ። እኔ እናት በጣም ጥሩ። ሌላስ ሙዚቃ የማን ትችያለሽ? ጀማ ታነበር ትንጫ ለምብሎ ከምወዳት ልጅ ጋር ነበረኝ ቀጠሮ። ታዲያ ምን ያደርጋል መጣው ተናድጄ። ከምወዳት ልጅ ሰለጠዋት ሄጄ አያናድድም ወይ አረ በጣም በጣም እንደዚህ ከሆነ ሁለተኛ አልመጣም። በጣም የሚገርም ነው። ግን ያው የአንቺን የመሸምደድ ችሎታ በጣም አደንቃለሁ። ነገር ግን እንደዚህ አይነት ሙዚቃዎች ለህፃናት ምንም ጥቅም የላቸውም። እንኳን ለህፃናት ለወጣቱም እየተመረጠ ቢሆን ጥሩ ነው። በሚቀጥለው ለአንቺ እድሜ የሚመጥን ቆንጆ ሙዚቃ አስጠንተውሽ ሪከርድ ሰብረሽ በአዲስ ቀሚስ እንደምንገናኝ ተስፋ አረጋለሁ። አሞሌ ባንክ መሄድ መሰለፍ ብር መንካት መፈት ሳያስፈልገን ባለንበት ሆነን ገንዘብ ትራንስፈር ለማድረግ በጣም ምርጡና ተወዳጁ አማራጭ ነው። ዳሽን ባንክ አሞሌን አቅርቦላችኋል። አሞሌን ተጠቀሙሽ፣ ጊዜያችሁን ቆጥቡ። እንዴ ነው ሱቅ ብትከፍች ምን ምን ትሸጫለሽ? እንዶሚ ምናምን ምናምን። በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ የሚያተርፈው አብዱ
የናንተ ሰፈር አብዱ የናንተ ሰፈር ዱቤ ሰጣችኋል አብዱ ዱቤ ዱይ አያት በጣም የምትወጂው ምግብ ምንድነው ፓስታ ፍቅር ምስሩን አምጪልኝ እቴት ይወጥሮልኝ ምስሮጥን አያቷ በጣም አጣፍጠው ስለሚሰሩት እቴት ይወጥ ነው የሚባለው እነሱ ቤት ምስሮጥ አይባልም ነውር ነው ምስሮጥ ይባላል አይባልም አይባልም ምን ወጥ ነው የሚባለው እቴት ይወጥ ነው የሚባለው በቃ አሰማ ያት ስቴጅ ነው ኮንፈርሽን የምትቀበዩ እንዴ ይሄ እኮ ቻፕስቲክ አይደለም ባዝሊን ነው ባዝሊን ነው ቻፕስቲክ የምትቀበዩ ያት ስቴጅ ነው እንዴ አንተ ጋር ነው ጻጉርሽ ግን የት ሄዶ ነው እንደዚህ ሆኖ እህ ቁስል በቁስል ሆኖብኝ መላጣት ነው ያለበት እሺ ከዛ ተምናቴ ተቀብተው ተጣለ ማለት ነው በምን በቶንዶስ ነው ቶንዶስ ምንድነው ይሄ ትዝ የሚለው አረ አይደለም ያዚህ ምንድ አሃ ምን ተቆ በስልኳ ሳየችኝ ምን አንተ ሙች ምን ሳረግ ጋብየርን አሁን እንቆቅልሽ ልጠይቅሽ ነው በሯን ዘግታ ምታጨበጭብ ሽሮ በትክክል ተመልሳ አይኗን ተኩላ ገበያ ምትወጣ በጤና ማንሻቱ ብሎ የጠራ አባቴ ነው አባቴ ማን ነው መለሰ አዎ ምን እንዴ ልታስክጂኝ ነው እንዴ መለሰ መለሰ ምትኩ ምትኩ ፈረደ እዚህ ድረስ ነው የማውቀው ያንቺስ ያሬድ ያሬድ ማ ያሬድ ገብረስላሴ ገብረስላሴ ማ እንዴ ገብረማርያም ማ ገብረማርያም ማ መራጭ አድጉ ሴት ነሽ ወንድ ነሽ ሴት ነኝ በምን አወቅሽ እንዴ የሆነ ነገር ምን የሆነ ነገር እንዴ የሆነ ነገር ነው በቃ ምን ምን የሆነ ነገር ምን የሆነ ነገር ምን የሆነ ነገር የሆነ ነገር ምን ሆነ የሆነ ነገር ነው ያወቅሽ የሆነ ነገር ነው ያወቅሽ ጥሩ ነው ወንድም ሆነን የሆነ ነገር ነው ያወቅሽ እርግጥ ልክ ነሽ ጥሩ ለሚዲያ የሚመጥን መልስ ነው ኑሮ ተወዷል ምናምን ይያለች በቀደም እኔ አስቤዛ በቃ በጣም መስማማቺ ዘይት 900 ብር ገባለች በስማ አውቶ ፍስቀት ይገዳ አረ እንዴ ነው ሆናችሁት እናንተ ኑሮ ተወዷልኛ አስፈር ለቱን ጋር እንደመጣ ታቃለ በስ ተበኩል በመስቀሉ አልፈን መጣን ማለት ነው እሺ ከዛ ራይድ ውስጥ ገባ ራይድ ውስጥ ገባ ባረ ራይዱ እንዴ ነው ብዙ ነገር ይጠይቃል ማለት ነው እሺ እንደኔ ማለት ነው እሺ ማን ነው አሜን አሜን ይዞሽ ሄደው ላምሪ ላምሪ ነግቢል ሸወድኩ ሸወድኩ በማርያም እጅ እንደዚህ እቅርታ ወድሻል ሰርፕራይዝ ምንድነው? ስጦታ። ሰርፕራይዝ መደረግ ትፈልጊያለሽ? አዎ። ማን ቢያርግሽ ደስ ይልሻል? ፍቅር። ፍቅር? ፍቅር የዶንኪ ቲዩዋ? ሰርፕራይዝ ነው። እስቲ ሄዲንግ ግቢልኝ። እሱ ነገር ምንድነው? ቾኮሌት። ጥርስ ያበላሻል? ሲበዛ ያበላሻል። ሲበዛ ነው የሚያበላሸው? አሁን መቼ ነው የምትበይው እሱን? ነገ። ነገ በይ ከቀሚስ ስር ድብቅ አርጊው። አለዛማ በቃ ሱኛሽ ትረሽኛለሽ ነው ዶንኪ ቲዩብ ላይ ምን አለ ራሴ አንቺ ዜግነትሽ ኢትዮጵያዊ ነሽ አሜሪካዊ ነሽ ኢትዮጵያዊ ኢትዮጵያ ውስጥ ከመኖሪና አሜሪካን ውስጥ እጄ 1 ሚሊዮን ብር ሰጥቼ ከመንፈላሰስሽ የቱ ይሻልሻል ኢትዮጵያዊ ኢትዮጵያ ውስጥ ብኖሪ አሸዋ ቴክኖሎጂ እጅግ በዘመንና በረቀቀ የኢኮሜርስ ቴክኖሎጂ ኢትዮጵያን ለማዘመን ኑ አብረን እንስራ ብሎ ታጥቆ ተነስተዋል በ0976005100 hello በሏቸው ኢትዮጵያ ያለባት ችግር ምንድነው? አራማፍረ
ዶሮ መቼ መቼ ነው ኮፍያ የምታረገው? ፀሐይ ፀሐይ ሲመጣ። ውሻ አንገቱ ላይ ሀብል ያደርጋል አይደል? አያረግም። ቀበቶ ነው የሚያረገው። እዴ! ጋቢርን ማን ቀደደው? ያጥ ውስጥ ነበር። ከዛ ቅድዳለ ራሱ ይሄኔ ቆንጆ። እሺ ከዛ ተራተራ የላምበረ አንድ ሰው መጣ። እሺ ከዛ ሄደ። እሺ አለቀ። እርግጠኛ ነኝ 1 ሚሊዮን ሰው አይቶሽ ድጋሚ እንገናኛለን። ሪከርድ ሰብርሽ የዛኔ ከአዲስ ቀቢስ ጋር ነው እንገናኘው። የሀገሪቱን ፖለቲካ እያመሰው ያለው ማን ነው? አሜሪካን። We will hunt you down and make you pay. አይ ተቀዷል። አይ ቸኮሌቱ ታየ ማለት ነው። ቸኮሌቱ እንደዚህ ቀደ ታየ ማለት ነው። አሁን እጠይቅሽ መልሽ። የኢትዮጵያን ፖለቲካ እያመሰው ያለው ማን ነው? ድንጋይ። ቅኔ ነው ቅኔ ነው ገብቶናል። የኢትዮጵያ ምጣኔ ሀብት ስንት ብር ነው? 5 ብር። ምጣኔ ሀብቱ እንዲስተካከል ምን ማድረግ አለብን? አራ መስራት። አራ መስራት በዛ። የተወደዳችሁ የዶንኪ ቲዩብ ዳይመንድ ደረጃ ስፖንሰር የሆነው ፐርፐስ ብላክ ኢትዮጵያ በ7151 እየደወላችሁ ደስ የሚል ዜና ስሙ ይላችኋል። የኑሮ ውድነት እንደ ሰዓት ለፈጀው ይኸው መዳኒቱ ያገር ልጅ ያበጀው። አይ ምንቴ ምኑ ነው የሚያሳዝን? ያስቀኛል ምንዴ? ያስቅሻል? አሳኳል ያሸቱ እታው ገደልሽ ይበዛቅ ስማ። እሺ ጌማችን የሚሆነው በትንፋሽ ቶሎ ብሎ ሙሉ ሳህን ውስጥ ያለውን ወረቀት ያወጣ። እፍ ብሎ ማውጣት ነው። አዎ 1 2 3 ወይ እንደዚህ አርግና አፍ ወይ እንደዚህ በቃ አፍ በዋብ። ወፍጮ ቤት ሰርተሻል ዲያንጅ? ይሁን ትንፋሽ ልይ። እንጀራ ጋር ጋር ሰርተሻል? ብዙ አመት እንዴ? ታዲያ ወይ እንዴ በላ። እሺ እሺ እኔ ቆንጆ እንዳይበላይ ቀጥ ቀጥ። ከዚህ ጋር ነው ፍልቱ። እዚህ ጋር ጎበዝ። አዎ እዚ ወይ ትንፋሽ እኔ ናት። አዎ ጎበዝ። እንዴ አብረንሽ ለመልካችን ልዩ የሆነ መክሊት ሰጥቶናል ብያምናለሁ ፈጣሪና። ያ መክሊታችን ግን ለኛና ለቤተሰባችን ብቻ አይደለም፣ ከኛ አልፎ ለብዙዎች ለዓለም የሚተርፍ መክሊት ነው ያለን። ማን እንበል? ኢየሩሳሌም አበራ። ትኬት ይቻላል። ትኬት ይቻላል። ኢትዮጵያዊነት ይቻላል። ደንሽም ቢሆን አነቃቃቸዋለሁ። ወንድሜ ችግሮችን እንዴት ነው መንገፋው? ርብቃ አንቺ ማለት ጨረቃ
ጠንክረሽ ከሰራሽ የማይቻል ነገር የለም። የምትፈልጊውን ማድረግ ትቻለሽ። እምፈልገውን ሁሉ እያደረኩ ነው። የትኛውም አይነት እንቅፋት ህልሜን እውን ከማድረግ አያግድም። እውቀት ብልሃትና ትጋትን አጣምሬ የምፈልገውን ዓለም ፈጥራለሁ። በስኬት ጎዳና ላይ በልበ ሙሉነት እራመዳለሁ። በራሴ ጥረት ቆሜ ሌሎችን ከፍ ወዳለ መንገድ እመራለሁ። የምትፈልጉትን በተግባር ከመታደርጉ ከናንተ ከጠንካሮች ጋር መስራት በመቻላችን ኩራት ይሰማናል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። ትውልድ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር ጉዟችሁ ይቅናሚላችሁ። ዋሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው ድርጅታችን። በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ፣ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ፣ አሊያም ይደውሉ 0976005100 ወይም 0976005500 ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ .com ና አሸዋ.com ነው። ፐርፐስ ብላክ ቼይ ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የፍራንቻይዝ ቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ህጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911 1934 17 ወይም 0946 54 54 54 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐስ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር። እስቲ በመሃል ወደ ስልክ ጥያቄው መልስ ከማለፋችን በፊት ከሰራብታ ቻሪቲ ኦርጋናይዜሽን የኦርጋናይዜሽኑን መስራችና ስራ አስኪያጅ ሰብስብ ያስፋውን ሞቅ ባለ ሞራል ተቀበሉልኝ። እንግዲህ ሰራብታ የበጎ አድራጎት ድርጅት በአሁን ሰዓት ምን እየሰራ እንደሆነ ለማን ድጋፍ የምታረጉት ምንድን የምታረጉት? አሁን ለምሳሌ ትላንትና አንድ ኬዝ ነበረኝ ሆስፒታል ውስጥ ኦፕሬሽን ሊገባ ወይም የሰርጀሪ ሊሰራለት ከ5-6 በላይ መድኃኒቶች ታዘዙ። መድኃኒቶች ሆስፒታል ውስጥ የሉም። ልጁ ሰዎች ነው ከጎዳና አፋፍሶ ያመጡት። የመጣው ልጅ ኦር ሊገባ ፋርማሲዎች ውስጥ ለሱ የሚፈልግ መድኃኒቶች የሉም። ማድረግ የነበረብን ምንድን ነው? ሰራተኞችን በማስተባበር የምናጠራቅማት ብር ነበረች። ከዛ ላይ ብር አወጥተን መድኃኒቶቹን ከውጭ ፋርማሲዎች ነው የገዛ ነው። ስለዚህ ኦር ገባ ልጁ። አሁን ይህን ችግር ሳይ ነው ለምን ሀሳቡ በድርጅት ደረጃ ቢያድግ ራሱ ድርጅቱ ሰራተኞች ይኖሩታል፣ ገንዘብ ፈንድሬዝ ያደርጋል። በተለያየ መንገድ ምንም መሬት ቦታ ምን አያስፈልግም። እዛው ባለው ሲስተም ውስጥ ብዙ ስራ ያጡ ሰዎች አሉ። ቀጥረ ስራ እያሰራ እነዚህን ሰዎች ማገልገል ይቻላል። ስለዚህ ይህንን በማድረግ ለእነዚህ ሰዎች እኛ ኬር ማድረግ አለብን። የት ነው መቀመጫችሁ? አቤት ሆስፒታል ውስጥ ነው። አቤት ሆስፒታል። ስለዚህ አሁን አቤት የመጣ ሰው ነው ይህን አገልግሎት ያገኘው ለጊዜው ማለት ነው። አሁን ለጊዜው እንደዛ ነው። ወደፊት የመስፋት ሀሳብ አለ አለን። ሁሉም የአዲስ አበባ ውስጥ የሚገኙ የመንግስት ሆስፒታሎች እና ሀዋሳ ላይ እቅድ አለን። በጣም ደስ ይላል። በጣም አሁን ላይ ያለባችሁ የምን ችግር ነው? ሰራተኞችን ቀጥረን ማሰራት እንድንችል በደንብ ቴክ ኬር እንድናደርግ እነዚህ ድሃ ወይም ደግሞ አቅመ ደካማ የሆኑ ህጻናት፣ አረጋውያንና የጎዳና ልጆችን በፋይናንስ ማገዝ ይችላሉ እና ሰዎች ለበጎ ስራ አባል ቢሆኑ የዚህ ድርጅት ትልቁ ራዕይ ሙሉ ሰው ጤናማና በጎ ትውልድ ተፈጥሮ ማየት ነው። እግዚአብሔር ያክብርልን። በጣም እናመሰግናለን። ሀሳብን መስጠት የምትችሉ
በተለይ በተለያየ ሆስፒታሎችም ኑናኛ ጋም ስሩ ማለት የምትፈልጉ ካላችሁ እዚህ ስር ባለው ስልክ እየደወላችሁ ሰራብታዎችን አግኙዋቸው። እንደ አባቶቻችን ድል ነው ለማዳችን በዘመናዊነት የልብለት ጦርነት ኢትዮጵያን ወደፊት አሻግረን ልንኮራ ይኸው ኢኮሜርሱን ኑ አብረን እንስራ ቃላችን ይሄ ነው ድላችን ግድ ነው ሰርተን እየጠጣን ስኬትን ጽዋ ገና እንበዛለን እንደ ሰማይ ኮከብ እንደ ምድር አሽዋ የቀሩንን እቂ ታክሲዎች በ0976005100 እየደወላችሁ ግዙና በኢኮሜርስ ንግድ ኢትዮጵያን አብረን እናዘምን ይላችኋል። አሽዋ ቴክኖሎጂ እንዲሁም የኑሮ ውድነት እንደ ሰዓት ለፈጀው ይሄው መዳኒቱ ያገር ልጅ ያበጀው ከገበሬው ገስቶ ወዲያው ለሸማቹ የዋጋን ረቱ ላንገፈገፋቹ ኑ ባለቤቱኑ የዚህ ታላቅ ደስታ አክሲዎን ይሸጣል ከጧት እስከ ማታ 100 ብር ካላችሁ ይሄው ተቋማቹ ፐርፐስ ብላክ ኢትዮጵያ በ7151 እየደወላችሁ የኑሮ ውድነቱን የሚያረጋጋ ሀገር የሚደግፍ ባለጸግነትን ግዙ። ፐርፐስ ብላክ ኢትዮጵያን ከልብ እናመሰግናለን። ዳሽን ባንክ ከዚህ ቀደም ኢዲኤስ ቲቪ እና ኢትዮጵያ አየር መንገድ ክፍያዎች ከአሞሌ ዋሌትና ፕሪፔድ አካውንት ይከፈል ከነበረው በተጨማሪ አሁን ደግሞ ከባንክ ሂሳቡ ቀጥታ መክፈል የሚችሉበትን አማራጭ አመቻችቷል። የኢዲኤስ ቲቪ ፓኬጅንም ወደሚቀጥለው ፓኬጅ በማሳደግ መክፈል ተችሏል። ክፍያ ለመፈጸም ማረጋገጫ የኤሌክትሮኒክስ ደረሰኝ ማግኘት ይችላልላችሁ። ዳሽን ባንክ ሁልጊዜ ማንድርምጃ ቀዳሚ ድንቅ ልጆችን ስፖንሰር አድርጎ ሲያቀርብላችሁ ደስታ ይሰማዋል። የተወደዳችሁ ከዚች ጣፋጭ ልጅ ጋር የስልክ ጥያቄ እናረጋለን። ከመለሰች መጻፍ ትሸለማለች። ፍቅር በስልክ ደውዬ እየሄድሽ ነበረ? እደውልም እንዴ አባቴ? አባትሽ ጋር እንደወልሽው? ታዲያ እዚህ የመጣሽው ከማን ጋር ነው? ከምንቴ ጋር ዳኛ ቢያጋድል በዳኛ ዳሽ ዳህያ ቢያጋድል በመጫኛ በትክክል ተመለሳል። በትክክል መልሶታል። አፈሳ ደስ ብሎኛል። እንኳን ደስ አለ። እሺ ዘማይ ማርያም በሽልም ታውጣበይ። ማርያም እንኳን አደረሰ በይው። እንኳን አደረሰ። እሺ እንኳን አውራ አደረሰ። እድሜያቸው ገና ትንሽ የሆነው በጣም ባይምሮ ርቀው ከሄዱ ህፃናት እስከዛሬ ካየናቸው መካከል በጣም ካስደናቂዎቹ አንዷ ነሽ። አንደኛ የሚያምር ሰርተፍኬት ትሸለሚያለሽ፣ ሁለተኛ የኔልሰን ማንዴላን ትሸለሚያለሽ፣ ሶስተኛ ያንቺ ተመልካች ቁጥር ከ22 ቀን በፊት 1 ሚሊዮን ሰው ይሄን ቪዲዮ ካየው ፓርትቱን ወይም ሪከርድ የሰበርሽበትን ቪዲዮ በኮሜዲያን ሸቱ ኦፊሻል ቲዩብ በአዲስ ቀሚስ ከዜማ ያሬድ ጋር በድጋሚ ስለምንገናኝ ይሄን ቪዲዮ ሼር ያረጋችሁ ከ22 ቀን በፊት 1 ሚሊዮን እንዲሞላ እንድታግዙኝ በትህትና ጠይቃለሁ። ይኸው ለህዝቡ ፈገግ በይ። ፈገግ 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 በይ። ፈገግ ወደ ህዝብ ፈገግ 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 ፈገግ። ይኸው ይኸው እናትዬ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ያሳድግሽ። የካሌብ አድማሱን የሙዚቃ ሲዲ ይኸው። እግዚአብሔር ያሳድግሽ፣ እግዚአብሔር ያሳድግሽ። እወድሻለሁ። እርግጠኛ ነኝ በቅርቡ በኮሜዲያን እሸቱ ኦፊሻል ቲዩብ 1 ሚሊዮን ተመልካች አግኝተሽ እንገናኛለን። ከልብ አመሰግናለሁ። ዜማ ያሬድን የፎቶ ጥያቄ የመጨረሻ አንድ ጥያቄ ጠይቃታለሁ። ይሄ ድምፃዊ ማን ነው? እናንተ አይታችሁታል? ይታያል አይደል? እሺ ይሄ ድምፃዊ ማን ነው? ቴዲ አፍሮ። እስቲ እሱ ሙዚቃ እስኪ መሰነባበቻ ስም ጠርተሽ ቀጥ ነው እንዴ? ና ታዲያ በቃ አለቀ ዘፈኑ። ይመች። በዚያ አጋጣሚ ከዶንኪ ቲዩብ ጋር መስራት የሚፈልግ የፈርኒቸር ካምፓኒ ካለ እጅግ በራችን ክፍት መሆኑን ለማሳወቅ እንወዳለን። ለኦፊሳችንና ለቢሮዎቻችን ለስቱዲዮአችን የሚሆኑ ፈርኒቸሮች እንፈልጋለን። ስለዚህ ምርትና አገልግሎታችሁን ለማስተዋወቅ የምትፈልጉ የፈርኒቸር አቅርቦት ማቅረብ የምትችሉ ካምፓኒዎች በ0913610673 እንድትደውሉልን አደራ እንላለን። አረ ምንድን ነው ቤተሰብ ፕላስ በግሌ የግሌ ሆቴን ማካፍልበት በየቀኑ ጧት ጧት አነቃቂ ንግግሮችን ማደርግበት በህይወቴ ያሳለፍኩትን ውጣ ውረድ ማወራበት አስደሳችና አስቂ ነገሮችን
ሼር ማረግበት አዲስ የዩቲዩብ ቻናል ከፍቻለሁ። የግሌ ዶንኪ ቲዩብ የህዝብ ነው፣ ይሄ የግሌ ነው። ኮሜዲያን እሸቱ የዩቲዩብ ቻናል ነው። በቅርቡ 1000 ብር ይዤ መንገድ ላይ እወጣለሁ። ሰብስክራይብ አድርጎ ላገኘሁት ሰው 1000 ብር ሸልሜ ነው ወደ ቤት የምገባው። ስለዚህ ሰብስክራይብ አድርጉና ጠብቁኝ።